ስለ ልጅና ስለ ባለቤትህ ባለቤት ኮሜዲያን መሆንን ታቅ ነበር ስታገባ አታቅም አታቅም አረ ኮስታራ ነኝ ነው አታቅም የተዋወቃችሁ ያከቡ ያገባሁትም በሱ ነው እኮ በምን ባለማወቁ አየ መለየት አልችልማ ሙያዬን ትውደደውኝ እኔን ትውደደኝ አለየም ነበር እሺ ባለማወቁ ያገባሁት የት ተገናኛችሁ አንድ መዝናኛ ቦታ ላይ መዝናኛ ቦታ ላይ አንተ ተቆጣፋት ምን አልክ? ያው ትንሽ ፊቴም አይመችም እኮ ስሰራበት እንጂ ስለወርበት አይመችም መሰለኝ ማስተር ያልኩኝ። እሺ እና ተቆጣው ገፍታይ ነው ገፍታይን ተቆጣው። በዛ ሳቀች ስቆጣ ከሳክ ነገር አለ ማለት ነገር አይ አይገርምም እንዴ ስትቆጣ ትቆጣለህ ወይ እንዴት ትስቃለህ? እንዴት ትስቃለህ? አዎ በቃ በዚህ ነው የተግባባነው።